ሰላም ውድና የተከበራቸው የዩቲብ ቻናል ላይ ተከታታዮች በዛሬ ቪዲዮችን ላይ ደግሞ ዲፕሪሲሽን ወይም ደግሞ እርጂና ወይም የእርጅና ቅናሽ ብለን የምንጠራውን በኢትዮጵያ ኮንቴክስት እንዴት አድርገን መስራት እንችላለን የሚለው እናያለን ማለት ነው በኢትዮጵያ ኮንቴክስት የእርጂና ቅናሽ ወይም ደግሞ ዲፕሪሲሽን ለየት ያለ የአሰራር ስርአት ያለው ሆኖ የሚተገበር ነው ማለት ነው ስለዚህ እሱ እንዴት ይሰራል የሚለውን በዚህ ቪዲዮ ላይ በተብራራ እና እንደዚሁም ቀላል በሆነ መልኩ የምናይ ይሆናል ማለት ነው ቻላሉን ላይክ ሰብስክራይብ እና ሼር በማድረግ ይጀምሩ በመጀመሪያ ዲፕሪሽን ምንድን ነው እንደዚሁም ደግሞ ዲፕሪሽን እንዴት ይሰላል የሚሉትን ሁለቱን ነጥቦች የምናይ ይሆናል ማለት ነው ዲፕሪሽን ወይም ደግሞ እርጅና ማለት የአንድ እቃ ዋጋ እየቀነሰ ሲሄድ ማለት ነው የእቃ ዋጋ እየቀነሰ ሲሄድ እያረጀ ሲሄድ ወይም ደግሞ በሀገራችን አነጋገር አሮጌ እየሆነ ሲሄድ የተጠቀምንበት የተገለገሉበት ሲሆን ምን ይሆናል ዋጋው እየቀነሰ ይሄዳል ማለት ነው ለምሳሌ አንድ መኪና አድስ ስንገዛው ዋጋው ከፍ ያለ ይሆናል አድስ ሆኖ ማለት ነው እየተጠቀምንበት ስንሄድ ደግሞ ዋጋው እየቀነሰ ይሄዳል ድብሪሽ ታረገ እንላለን ማለት ነው እያረጀ ይሄዳል ማለት ነው ስንጠቀምበት እንደዚሁም ልብስ እያለበስ ነው ስንሄድ ምን ይሆናል ዋጋው እየቀነሰ ይሄዳል ማለት እያረጀ እየተቀዳደደ ይሄዳል ማለት ነው ዊር የምንለው እሱ ነው ማለት ነው ዊር መቦጫጨቅ መቀዳደድ እንደማለት ነው ስለዚህ በዚህም ምክንያት አንድ አሴት መጀመሪያ የተገዛበትን ዋጋ ይዞ መቆየት ስለማይችል በተወሰነ ጊዜ ውስጥ ድፕሪሽ ስለሚያደረግ ዋጋው እየቀነሰ ስለሚሄድ ይህን የሚቀንሰውን ዋጋ ምን ብለን እንጠረዋለን ዲፕሪሽን ኤክስፔንስ ብለን እንጠረዋለን ማለት ነው የእርጅና ቅናሽ ብለን እንጠረዋለን ማለት ነው ይሄ የእርጅና ቅናሽ ምክንያቱ ነው የእቃው ማርጀት ነው ማለት ነው እቃው ዋጋው እየቀነሰ ይሄዳል ለምን እያረጀ ስለሚሄድ ማለት ነው እየተጠቀምንበት ስለምንሄድ ማለት ነው ስለዚህ ዲፕሪሽን ይህ ከሆነ እንዴት ይናርገን እናሰላለን የሚለውን ደግሞ እንይ ማለት ነው ግብር ከፋዩ ዋጋቸው ለሚቀንስ ሀብቶች ሁሉ መጠቀም ያለበት አንድ አይነት የድርጅና ቅናሽ ዘዴ ነው ማለት ነው በኢትዮጵያ ኮንቴክስት ዛሬ የዘንድሮ አመት የሆነ ፐርሰንት ተጠቅመን ለወደፊት ደግሞ ሌላ መጠቀም አንችልም ማለት ነው አንድ ከመረጥን እሱን ነው ሁሌ ዓመት እየደጋገምን መሄድ ያለብን ማለት ነው አስገዳጅ ነገር ከተፈጠረ ግን ታክስ አውቶሪቲ ሄደን በማስፈቀድ መቀየር እንችላለን ማለት ነው በራሳችን ግን ዝም ብለን የምንቀያይረው ነገር አይደለም ማለት ነው በኢትዮጵያ ኮንቴክስት ሁለት አይነት የእርጅና ቅናሽ የምናሰላባቸው ዘዴዎች አሉ አንደኛው ቀጥተኛ የእርጅና ቅናሽ ዘዴ ነው ወይም ደግሞ ስትሪት ላይ ሜተድ ብለን እንጠረዋለን ሁለተኛው ደግሞ ዋጋው እየቀነሰ የሚሄድ ይባላል ወይም ዲሚኒሽንግ ወይም ደግሞ ፑሊንግ ሜተድ ብለን እንጠራቸዋለን ማለት ነው በነዚህ በሁለቱ ሜተሮች ተጠቅማን ዲፕሪሽንን ማስላት እንችላለን ማለት ነው በኢትዮጵያ ኮንቴክስት ስለዚህ እዚህ ጋር የተቀመጠ ሬት አለ ምጣኔ አለ ዋጋ የሚቀንስ ሀብት አለ የእርጅና ቅናሽ ደግሞ ምጣኔው የምናሰላበት ምጣኔ በፐርሰንት ይቀመጣል እንደዚሁም ደግሞ የእርጅና ቅናሽ ዘዴ ዋጋው እየቀነሰ ሲሄድ እና እስትሬት ላይን ወይም ደግሞ ቀጥተኛ የእርጅና ቅናሽ በምናሰላበት ሰዓት የተለያዩ የሆኑ ሬቶች አሉት ማለት ነው እነሱ ናቸው እዚህ ጋር የተቀመጡት ዋጋው እየቀነሰ የሚሄድ ሀብት ለምሳሌ ኮምፒውተር ሶፍትዌር ና የመረጃ ማከማቻ መሳሪያ በእርጅና በቀጥተኛ የእርጅና ቅናሽ ዘዴ ሀያ በመቶ ነው ድፕሪት የሚያደረገው በአመት ነው ተብሎ የሚታሰበው ዋጋው እየቀነሰ የሚሄድ ወይም ደግሞ በፑሊንግ ወይ በዲሚኒሽንግ ሜተር ደግሞ ሀያ አምስት በመቶ ነው ማለት ነው ግሪን ሃውስ ከሆነ በቀጥተኛ አስር በመቶ ነው በዲሚኒሽንግ ወይም ደግሞ በፑሊንግ ሜተድ አይሰራም እሱ በቀጥተኛ ብቻ ነው እንዲሰራ የሚፈቀደው ግሪን ሃውስን ሳይጨምር በማይንቀሳቀስ ሀብት ላይ የሚደረግ ማሻሻያ ካለ አምስት በመቶ በቀጥተኛ የእርጅና ቅናሽ ዘዴ ነው የምንሰራው ዲሚኒሽንግ ወይም ደግሞ ዋጋው እየቀነሰ የሚሄድ የእርጅና ቅናሽ ዘዴ አይሰራም ሌላ ማንኛውም የሚቀንስ ሀብት ለምሳሌ ፈርኒቸር እና ሌሎች የመሳሰሉ ሀብቶች 15 በመቶ በቀጥተኛ በዲሚኒሽንግ ወይም ደግሞ ዋጋው እየቀነሰ የሚሄድ ሲሆን ደግሞ በ20 በመ ዲፕሪሽት ያረጋል ለማዕድን ነዳጅ ልማት ስራዎች ጥቅም ላይ የሚውል ዋጋ የሚቀንስ ሀብት እንደዚሁ በቀጥተኛ ሲሆን 25 በመቶ በዲሚኒሽንግ ሲሆን ደግሞ 30 በመ የእርጅና ቅናሹ ይሰላል ማለት ነው በዚህ መልኩ የእርጅና ቅናሽ መጣኔያቸው ተቀምጦ ይገኛል እነዚህን ሬቶች ወይም ደግሞ ምጣኔዎች በመጠቀም በኤግዛምፕል እናያቸዋለን ማለት ነው ለምሳሌ እርጅና ቅናሽ በቀጥተኛ ሲሰላ ና በዲሚኒሽንግ ሲሰላ ልዩነት አለው በኢትዮጵያ ታክስ ህግ መሰረት አንዱን ነው የምንመርጠው ወይ ስትሪት ላይን እንጠቀማለን ወይም ደግሞ ዋጋው እየቀነሰው የሚሄድ ወይ ፑሊንግ ሜተር እንጠቀማለን ማለት ነው በአብዛኛው ካምፓኒዎች ስትሪት ላይን ነው የሚጠቀሙት በብዛት ስትሪት ላይን ይጠቀማሉ አንዳንዶች ደግሞ ዲሚኒሽንግ ወይም ደግሞ ፑሊንግ ሜተድ ይጠቀማሉ ማለት ነው ስለዚህ በሁለቱም ሜተድ በኤግዛምፕል እንየው ማለት ነው እዚ ጋ አሴቱ ወይም ሀብቱ የመረጃ ማከማቻ ሲሆን አንድ ሚሊዮን ብር ዋጋ አለው ስለዚህ ይሄው እዚ ጋ የመረጃ ማከማቻ ምን ያክል ነው ሬቱ ሀያ በመቶ ነው በቀጥተኛ ሲሆን ዋጋው እየቀነሰ በሚሄድ ደግሞ በዲሚኒሽን ከሰራ ነው ደግሞ ሀያ መስት በመቶ ነው ማለት ነው ስለዚህ አንድ ሚሊዮን ብር ዋጋ አለው የመጠቀሚያም ጊዜው ለአምስት ዓመታት ነው ይህ ሀብት ድፕሪሽት ያደርጋል ተብሎ ቢታሰብ በአምስት ዓመቱ መጨረሻ ላይ የአሴት ዋጋ ምን ያክል ይሆናል የአሴት ዋጋ ምን ያክል ይሆናል ወይም ደግሞ ቡክ ቫሊዩ ብለን የምንጠራው ማለት ነው የእርጅና ቅናሽ አስሉ ነው የሚለው ስለዚህ ይሄ እቃ የመረጃ ማከማቻ ነው ስለዚህ አንድ ሚሊዮን ብር ዋጋ አለው ኮስቱ አንድ ሚሊዮን ብር ነው የመጠቀሚያ ጊዜው ለአምስት ዓመት ያክል ያገለግላል ተብሎ ይታሰባል ስለዚህ ይህ ማሽን ወይም ደግሞ የመረጃ ማከማቻ እቃ? ድፕሪት ያረጋል ስለዚህ ዲፕሪሽኑን እናሰላለን ማለት ነው ሁለቱም ሜተዶች ተጠቅመን በቀጥተኛ እንደዚሁም ደግሞ በፑሊንግ ወይም ደግሞ ዲሚኒሽንግ ሜተድ ተጠቅመን እናሰላለን ማለት ነው ስለዚህ ይህንን ስናሰላ የመጀመሪያው ቀጥተኛ የእርጂና ቅናሽ ወይም ደግሞ በስትሪት ላይ ሜተድ ስንሰራ ምንድነው የምናደረገው ዲፕሪሽን ኢዚኳልስቱ አማውንት ማለት ኮስቱ ማለት ነው ኮስት ሲባዛ ዲዩሬሽን አለ እቃው በአንድ ዓመት ውስጥ ተገዝቶ ማሽኑ የተተከለበት ጊዜ ማለት ነው አገልግሎት መስጠት የጀመረበት ለምሳሌ ማሽኑ የተገዛው ጥር ላይ ቢሆን ሙሉ ዓመት አያገለግልም ከጥር እስከ ሰኔ ያለችዋ ዲዩሬሽን ትባላለች ቀኑን እንቆጥራለን ምን ያክል ቀን ቆይቷል ይሄ አሴት የሚለውን ነገር እንቆጥራለን ማለት ነው ከዛም በኋላ ለ365 እናካፍልና ሬቷን እናገኛለን ሲባዛ በሬቱ እናረጋለን ማለት ነው በአጋጣሚ ይሄ አሴት አንድ አመት ሙሉ ሞልቶታል ብለን ኤክስፔክት እናደርግና በእሱ እንስራው ማለት ነው ሙሉ አመት ተጠቅመንበታል አሴቱን ለዚህ ዲፕሪሽን ዚኳልሱ አንድ ሚሊየን ሲባዛ 365 ማለት አንድ ማለት ነው በሌላ አበባል ሲባዛ 0 ሀያ እናረጋለን ማለት ነው ለምን በቀተኛ እርጂና አቅናሽ ዘዴ አሰላል ስናሰላ የመረጃ ማከማቻ ስንት ነው ሬቱ ሀያ ነው ማለት ነው ስለዚህ ዲፕሪሽን ዚ ኳልስቱ እንላለን አንድ ሚሊዮን ሲባዛ ዜሮ ነጥብ ሀያ ስንት ይሆናል ዲፕሪሽኑ ሁለት መቶ ሺህ ማለት ነው ይሆናል ማለት ነው ይሄ ሁለት መቶ ሺህ በየአመቱ አይቀየርም ይሄ የመጀመሪያው ዓመት ላይ ነው ሁለት የመጣው ስለዚህ ሁለተኛ ዓመትም ላይ ሁለት መቶ ሺህ እርጅና ቅናሽ ይሰላለታል ላይ አራተኛ ላይ ሁለት መቶ ሺህ እያለ ይቀጥላል ማለት ነው ስለዚህ ዚጋ በሰንጠረጅ ስናየው አመቶች አሉ አንደኛ ሁለተኛ ሶስተኛ አራተኛ አምስተኛ አመቶች አሉ አሴቱ የመጀመሪያ የመዝገብ ዋጋው አለ በዚህ ተዘርዝሯል ዲፕሪሽን ሬት አለ ዋጋው የዋጋ መጠን አለ የሚቀንሰው የዋጋ መጠን ወይም ዲፕሪሽን ብለን የምንጠራው የመጨረሻው የመዝገብ ዋጋ አለ ወይም ደግሞ ቡክ ቫሊዩ ብለን እንጠራዋለን ማለት ነው አንደኛ አመት ላይ አንድ ሚሊዮን ኮስት አለው ይሄ አሴት አንድ ሚሊዮን ኮስት አለው ዲፕሪሽን ሬቱ በቀጥተኛ ስለምንሰራ 20ፐርሰንት ነው ዲፕሪሽት የሚያደረገው ዲፕሪሽኑ ደግሞ 20ቶ ይመጣል ማለት ነው አንድ ሚሊዮን ሲባዛ በ20 ፐርሰንት 20ቶ ይመጣል ቡክ ቫሊዩ ስናሰላ ደግሞ ከአንድ ሚሊዮን ላይ ሲቀነስ 20ቶ ኮስት ማይነስ ዲፕሪሽን ኤክስፔንስ ሲኳልሱ ቡክ ቫሊዩ እንላለን ማለት ነው ቡክ ቫሊዩ ስንት ይሆናል 800 ይሆናል ማለት ነው ሁለተኛ ዓመት ላይ የአሴቱ ዋጋ ስንት ነው ሬቱ 20 አይቀየርም ዲፕሪሽኑ 200 አይቀየርም ማለት ነው የመጀመሪያው ዓመት ላይ የተጠቀምነው ዲፕሪሽን ኤክስፔንስ እንዳለ እዚሁ ጋር ይመጣል ቡክ ግን 600 ይመጣል ማለት ነው ለምን 1 ሚሊዮን ሲቀነስ የመጀመሪያው ዓመት ላይ አሁን ደግሞ ተጨማሪ 200 ዲፕሪሽት አርጓል 400 ዲፕሪሽት ታርጓል ማለት ነው ስለዚህ ቀሪው ቡክ ቫሊዩ ሺህ ይሆናል ማለት ነው ሶስተኛ ዓመት ላይ ቡክ 600 ነው ኮስቱ ይሆናል እዛ ሁለት መቶ ሺህ ነው ከ600 ላይ 20 ሲንቀንስ ሺህ ይሆናል አራተኛ ዓመት ላይ 400 ሲቀነስ 200 ዲፕሬሽን 200 ይሆናል ማለት ነው አምስተኛ ዓመት ላይ 200 ሲቀነስ 200 እዚ ጋ ዜሮ ይሆናል ማለት ነው መጨረሻ ዓመት ላይ እዚ ዜሮ እናደርገዋለን ማለት ነው የችኛዋን ዜሮ ትለዋታላችሁ ማለት ነው የመጨረሻ ዓመት ላይ ቫሊዩ ዜሮ ነው የሚሆነው ማለት ነው ቡክ ቫሊዩ ዜሮ ይሆናል አምስተኛ ዓመት ላይ ለምን የመጀመሪያ ዓመት ላይ 200 ሺ ሁለተኛ ዓመት ላይ 200 ሺ ላይ አራተኛ ዓመት ላይ አምስተ ዓመቱ መጨረሻ ላይ ቡክ ስንት ይሆናል ዜሮ ይሆናል ማለት ነው በሌላ አባባል እዚህ በቀጥተኛ ኤርጂና ቅናሽ አሰላል ዘዴ በዚህ መልኩ እንችላለን ማለት ነው ቀጣዩ ደግሞ ዋጋው እየቀነሰ የሚሄድ ወይም ደግሞ ዲሚኒሽንግ ኦር ፑሊንግ ሜተር ደግሞ በመልኩ እንደምናሰላ እኒህ ማለት ነው በፑሊንግ ሜተር ዋጋው እየቀነሰ የሜሄድ ወይም ዲሚኒሽንግ ፑሊንግ ሜተር ደግሞ ዲፕሪሽን ኢስኳልስቱ አማውንት ታይምስ ዲሬሽን እንደ ቅድሙ ተማሳይ ነው ሲባዛ በሬቱ ነው የምናደረገው ማለት ነው ይህም ማለት አንድ ሚሊዮን ሲባዛ 365 ኦ 365 አንድ ማለት ነው ሲባዛ 0 ነጥ 25 0 ነጥ 25 ስለምናገኘን ለምን ካለን የመረጃ ማከማቻ ና የመረጃ ማከማቻ ደግሞ በዲሚኒሽንግ ሜተር ወይም በፑሊንግ ሜተር ወይ ዋጋው እየቀነሰ በሚሄድ የእርጅና ተቀናሽ አሰላር ዘዴ በምናሰላበት ሰዓት ምንድነው የምናደረገው 0 25 ነው የምንጠቀመው ሬቱ የሚሆነው 0 ነጥ 25 ስለሆነ ማለት ነው ስለዚህ ዲፕሪሽኑ አንድ ሚሊየን ሲባዛ 0 ነጥ 25 ይሆናል የመጀመሪያ ዓመት ላይ ዲፕሪሽናችን ስንት ነው 2 5 ይሆናል ማለት ነው 50 ሺህ ነው የሚሆነው ማለት ነው ስለዚህ ቡክ ቫሊዋችን የመጀመሪያ ዓመት ላይ ቡክ ቫሊዋችን ስንት ይሆናል አንድ ሚሊየን ሲቀነስ 250 ሺህ ስንት ይሆናል ቡክ ቫሊዋችን ይርቱ ላይ የርቱ በምንሰራበት ሰዓት ከቡክ ቫሊዩ ላይ ነው የምንሰራው ነው ከቡክ ላይ ቡክ ስለዚህ ከ ሺህ ላይ ነው 0.25% የምንሰራው ማለት ዲፕሪሽን ስሬት ላይ ከሆነ ሁሌም አንድ አይነት ዲፕሪሽን ነው የሚኖረው ዲሚኒሽን ከሆነ ደግሞ ዲፕሪሽኑ እየቀነሰ ይመጣል እየቀነሰ ደግሞ እየቀነሰ ነው የሚመጣው አማውንቱ እየቀነሰ ይመጣል ማለት ለምሳሌ አንደኛ ዓመት ላይ ነው ያደርገው ሁለተኛ ዓመት ላይ ደግሞ ነው ያደርገው ቀጣይ ደግሞ 4625 ነው ዲፕሪሽት ያደረገው ስለዚህ ዲፕሪሽን ኤክስፔንሱ ራሱ እየቀነሰ ነው የሚመጣው ማለት ነው በዲሚኒሽንግ ወይም ደግሞ በፑሊንግ ሜትር በምንጠቀምበት ሰዓት ማለት ነው ስለዚህ እዚ ቡክ ቡክቫሊዋችን 1 ሚሊየን ሲቀነስ 250 ስንት ይመጣል 75 ሺ ዓመት ላይ 750 ሺ ሲባዛ 025 እንደ ማለት ነው ወይም 25 መጠቀም እንችላለን ኩል ይሆናል 187 500 ቡክቫሊዋችን ስንት ይሆናል ከ750 ላይ ሲቀነስ 77500 ስንት ይመጣል 562500 ይመጣልናል ማለት ነው ሶስተኛ ዓመትም ላይ እንደዚሁ 562500ች ቡክ ቫሊዋችን ናት እሷን ይዘን ለሶስተኛ ዓመት እንቀጥላለን 562500 ሲባዛ 0.25 ስንት ይሆናል 14625 ይመጣል ዲፕሬሽኑ ቡክ ቫሊዋችን ደግሞ 421875 ይመጣል ማለት ነው አራተኛ ዓመት ላይ 421875 ሲባዛ 025 እንዲመጣል 15 ዲፕሬሽን